سلام تناست لن ESAT لیو پروگرام به سنجیده گیجیتاتشن نو بازاره ESAT لیو گیجیتاتشن آن دین گدايه کاربیالو این گدايه آتو دیبابا تصفای بالالوی ما برای ساینس مور ناچو به سامون وقت اوی گدايه لای بتهای کامریکا کابین نان دوم دمو کامیرا باگر یه مت آنچ آنان به تو پلمید در رگونچ آنان اسم الکته نوک علامت ایک من نارگوس کا پروگرام اچیفس آمیدرس کنیاگاراونم آتو دیبابا کان دنامات تونگریت رین تا کبلو کنیگارک علامت ایک لامادرس لک ارک کجیگوت آوارگی آماسگنالو انیم لات اریو لگیم شابت آماسگنالو ملکام گدی دبابا مقدم مجبی اولای لمجلس اندمو کرک سامونون گدی که آمریکا کوابین دزیم دمو کامیرا باگراتوچ یه تلاعیچ آناوچ باگراتی تو پیالای تدرگونه آللو گدی یه تلاعیسوچ تلاعی ملامت نم میاسکم بتو آمریکا اون به وقتو یه وسده چه آللو را کامی ناس ملک تو تلاعی نگری اسکم بتالو یورنجی گند ولایچن من دم ناس تا وسوم اندا اگر همت آللو انتکتلو میرا باگراتوچ میونو آمریکام تلک دیگافسی ادرگونده نبرلوت یو لاتین من ناس تاوسو گوداینو خزام مالفو به ایتالیا نباید ترا مهاکل ورزونی که ماسمال کتوس که نوبل شل مات لتقلای مینیستر دکتر آبی یهامادیس که باستاتم تدرس و ربر یون نه به سمت ایتالیا فلو ماله به تیغای کلل اتفاقا رونچی گرنت کاتلو منگیست گنی ماس کبر رمیجان موسادون تکاتلون گری تلای یومیرا میدیاوچ یزر مات فات درگی تفس وارلیلو چوب زوسه توچ بازگد دو تدرف روال به ایتالیا تادر بنامن میل نه بزوم تاچ آبادش نتیلله زعباوچن سیاکار بونه برخزیگار تهای زنگی دی آمریکا این گودای ماوگزونون نان دزیم دمو یه ایتالیا ماریوچن نان دزیم دمو یه ایرترا ماریوچلای یه ویزا اگدا مادرگوام تسمتوار لذی بتلای یوسوچ تلای یه نگری آن سالو لابی نتال آن سوست نگر لانسان نه آنته بگیله یتا یه زین نگر منسیومن دنوم ملون نگر دتدلن اندمی تا وسوی ایتالیا کلاوت او با علاوه مرانه متوجه دکتر آبی مانگیز اندک از زیب فیتو این دهن برای آدک مانگیز تلالا کنند باری ماسای یتشاله نگرند به ایتالیا و مصرات یزیگوچن اکنون یه میاسک ادمای مانگیست مونو کن آمریکا کوابی تروس میتال فترم میلوس او چالو اندزیم دم موله رو چه وگرنه چه دم مو آیلم آمریکا یه سلسباوم ابتدی گودای بات آمسل میاساس بات به ایتالیا از باتلای دم مبسم اینو به تیغای کلولوس یه تفت آریالوی سباوم ابتدی سات بات آمسل میاساس بات لذان و این رمیجا و سر چنبلوس و چی مالو بذار که دم مو اندمی تاوسو آمریکا ل گفت تلیک بالو تارو مالت چالال ایتالیا و میتاره گو به داسو گید بگرته ایزو بطله ای گزیچ آرالا مادرگم از سبان ابر آدرادار نت ویدمو تا بتعذابی نت گفته آدرادار نت مینام یلی تیچ آوت هست به چی بات گزیم نبر کزیگارته ایزو ایتالیا امبیو مالتو اینو لج آنها با موسد ل ول تالا بالو تالا ول چوله گفت یه تشاله وگن تنی نت لاماسایت نو اندزیم دم مو که ایتالیا ارترا بک ایبارا کبابی میادر گوتن کسی کاسه یا آمریکانچ آنها با آگرولای مال با آفریکالای لیکن نیست چلال نتیک مال نکاتی چلال لذینو ملوس او چالو استی آنته یه تو بیا عالم کافی پلیتیکا بکر بتن دم میگر زبسو من دنوس یا آمریکا نه تو بیا مهاکله تفت رو چگر سر مسیر تو من دنو با آنته گن زابه خزانچه مرسی آماسگنالو آند تلک ایتالیا حزب مگن زویال لبرت ایتالیا آمریکا آهن بزو هفت یافسش گفتن سترادان ورالش نگرگن آمریکا کو گفتنم هلولم نمتد تکامو لراسوات هکمن جی لگفتن تکام لحزب لگفتن حزب ایرل لحز یه گفتن حزب سراب سی چاقون سی بدال گوداوا درلم سوزان دفلگو سی چفت چفو تدراوی گزاز آندم کن دموکراسی میبال نگر چلانچل به هیوتا چوست آیه تو آیا کمی یه گفتن حزب انا ایامونیو ایتالیا زگان دیناتی هنر نگر دینو یالو گفتم دمو و تدراوی گازازو چو مساله مگزه
ገንዘብ ስለሚያገኙ ያችን እንትን ይያሉ አሁን ግብጽና ኢትዮጵያ መካከለ ያለው ችግር የውሃ ችግር እንዳይመስላችሁ ኢትዮጵያ ህዝብ ይሄን መገንዘብ አለበት ግብጽ ውሃ ኢትዮጵያ ተከለከለች ኢትዮጵያ እኮ አባይን ወንዝ ካቆመች ከምድረ ገጽ ላይ በጎርፍ ተጠርጋ ወደ ባህር ነው የምትገባው ምክንያቱም አይቻልም ውሃ ጠልፎ ማስቀመጥ በፍጹም ይቻል አይደለም እሱ እንኳን ይሄ አይደለም ከግብጽ አልፎ እኮ ይሄ ውሃ ወደ ቀይ ባህር ይሄዳል እና ውሃ ቢያንስ እንዳይሄድ ሞር ጋንዳውን ለምናት ሞላም ሎጂኩን ላስቀምጥ በጣም ሲምፕሊፋይድ ምክንያቱም an educator is someone who simplifies the complex and difficult things ነገርን የተተበተበን የሚፈታ የሚተረትር ማለት ነው educator ውሃ ቢሆን ከሱ አልፎ ወደ ባህር የሚሄድ አለ እንዴ ለምን ታሳልፈዋለች ከዛም አልፎ ደግሞ ውሃ ለመሸጥ ፕሮግራም አላት የሆነ ፕሮጀክት ጀምራለች ለእስራኤልም ለአረብ ሀገሮች እና ውሃ እኛ ጋር ቆይቶ ከልክለን በጥማት የግብጽ ህዝብ ያልቃል የምለው በጣም ከሰማይ በታች የመጨረሻ የተዋጣለት ውሸት እና ቅጥፈት ኢትዮጵያ ህዝብ ይወቅ ግብጾች ይሄን ነገር ሞኒተር የሚያደርጉ ይኖራሉ የግብጽ ህዝብ ውሃ አጥቶ በድርቅ ውሃ እንትን ብሎበት በረሃብ በጥማት የሚሞትበት ምክንያት የለ ይሄ ውሃ ግብጽ ውስጥ አይደለም የሚቆመው አልፎ ወደ ባህር ነው የሚፈሰው ለዘመናት የሚፈሰው ለምን አታቆም ምን ማለት ነው ኢትዮጵያ ውሃ ታቆማለች ታስርበናለች የሚባለው ፋንታሲ ተፈጥሮ ሳውን ለማደናገር ለማወናበድ የአዋናባጅ የቅጥፈት ስራ ነው ኢትዮጵያውን ራሳቸው ግልጽ ይሆኑ ይሄን ውሃ እንኳን ግብጽን ማስራብ በጥማት መጨረስ ይቅርና ከነሱ አልፎ ወደ ባህር ይፈሳል ወደ ቀይ ባህር ወደ ሜዲትራኒያን ባህር ስለዚህ ይሄ እንዳለ ሆኖ ግልጽ ይሁንለት ለኢትዮጵያ ህዝብ ግብጽ ህዝብም የሚሰማ ከሆነ ይስማ እነሱ ሴኩሪቲ ናቸው የሚሰሙትን እውነት እኮ አይናገሩም የራሳቸውን ይሄ ወታደራዊ አገዛዝ ሰው በላ አገዛዝ አሜሪካ እኮ እንዳድጉ ብላ ከፈረደችባቸው አንድ ናት ግብጽ አውቅም ህዝቡ አውቅም ይሄንን ምስጢር አይናገሩም እነሱ ይሄ ምስጢር በጥብቅ የተደበቀ በስውር የሚሰራ ነው ኦፊሻል የሚያስቀምጡት ፎሪን ፖሊሲያቸው በአደባባይ ያለውን ሄድናይ 13 ሀገር እንዲኮላሹ በጥብቅ እንዲጠበቁ የሚል የለም እዛ ውስጥ ግሎባል ዲ ኢንዱስትሪላይዜሽን እና ግሎባል ዲ ፖፑሌሽን የሚል አልተጻፈበትም ማንም ሰው አምጥቶ ያሳየኝ ይሄ በድብቅ ያስቀመጡት ነው እኔም ፈጣሪ ረድቶኝ ነው ይሄን ነገር አክሰስ ያደረኩት እና ይሄ እንዳለ ሆኖ ግብጾች ራሳቸው ፉዞች ለምን ወጣ ብሎ ለማየት እንዴ ይሄ ውሃኛን አልፎ ወደ ባህር ይሄዳል ምን ማለት ነው ሞር ጋንዳ ሰርተን ውሃ መቋጠሪያ ሰርተን በሌትርም በእንስራም በምና ባገኘነው ዕቃ ለምን እየሞላን አንጠቀምም ከኛ አልፎ ስለሚሄድ ወደ ባህር የሚሄደው እንጠቀም እንዴ ሎጂካል እኮ አይደለም ኢትዮጵያውያኖች እኮ ይሄ ራሱ ሲያስተምሩ ሲነጋገሩ አላቅም ነው ይሄ ውሃ ግብጽ ውስጥ ታስሮ የሚቀመጥ ነው እንዴ የሚያልፉ ሀል ለምን ያልፋል የሚያልፉ ሞር ማጠራቀም አይችሉም ሞር ጋንዳ መስራት ሞር ግድም መስራት አይችሉም ሞር ውሃ መቆጠሪያ ማስቀመጥ አይችሉም ማኔጅ ማድረግ አይችሉም ኢቫፖሬሽን ኮንትሮል ማድረግ አይችሉም ይሄንን በኔጎሺየሽን እንትናቸው ውስጥ ግልጽ ማድረጋል ውሃ እኮ እናንተን አልፎ ወደ ባህር ይሄዳል እንዴት ነው እኛን ቀንሳለን ብላችሁ የምታወሩት እየመሉ ለችግር ቀን ሞር መቶ ጋንዳዎችን በሺ የሚቆጠሩን ለምን አይሰሩም? እኛ ጋር ሌላ ጉዳይ ነው። ጉልቤ ሆኜ ልኖር ነው ግብጽ። ለራሷ የተደገሰላት አታውቅም። ህዝቧ
በብልጽግና እየኖር አይደለም አፈር ድሜ እየበላ ነው የሚኖረው ለወደፊት ስታስቲክሱን ማቅረብ ይችላልው ከበድነት ስንቱ እንደሚኖር ሌላ ይቀርታና አንዴ ላስቆምና ዲባባ ምናልባት አሁን የግብጹን ነገር ጉዳይን ተውና ከኢትዮጵያ ጋር ያላትን የአሜሪካ ዋና ስር መሰረቱ ኢትዮጵያን እንደዚህ ለማካለብ የተፈለገበት ምንድነው እሱ ለምን ህዝብ ማወቅ ስላለበት ማለት ነው እሱ ነገር ላይ እንትን ኦሮ ይሄ ከመናገርኩ ጋር የተያዘ ከፖሊሲያቸው ይሄ ግሎባል ዲ ኢንዱስትሪላይዜሽን ዲ ፖፑሌሽን የሚባለው የተፈረደባቸው ሀገሮች አሉ። ታዳጊ ሀገር ተፈርዶበታል ኢትዮጵያ ህዝብ ይወቅ። ሺባን ዲሆን በራሱ ሀብት ተጠቅሞ እንዳይኖር ሰላም ጠብቆ ደግሞ ወደ እድገት እንዳይሄድ በተለያየ መንገድ ነው የሚጠቀሙት። አንደኛ ክሪም የሆነችውን ለእድገት ዋና የሆነችውን ከሀገራቸው ውስጥ መውሰድ መልቀም ለነሱ ጥቅም ማድረግ አገልጋይ ለነሱ ሳይንስ ቴክኖሎጂ የሚፈጥሩ best engineer best medical scientist best technologist እነዚህን እየለቀሙ መውሰድ ለኛስ ያመለኩ ቶንኮል የሚማከር አይ ትምህርት ቤት ማስፋፋት ተገቢ አይደለም ድሆች ናችሁ ምን ያደርግላችኋል የጤና እንትን ተቋም ማስፋፋት አሁን አሜሪካ በጤና ትረዳለች ይባላል እምትረዳው ህዝቡ እንዳድግ መጫኛ ነው መሰሪ እንጂ ህዝቡ በጤና እንዲኖር ለምሳሌ ለምንድን ነው ውጭ ሀገር ሄደን የምንታከመው ታዲያ ከኢትዮጵያ አሜሪካ ምረዳ ከሆነ the best medical እንትኑን ለምን ኢትዮጵያ ውስጥ መጥቶ አይተክሉም ስንቱ ህዝብ ነው ጤና አክሰስ ያለው ስንት ሰው ነው ንጹህ ውሃ የሚጠጣው ስንት ሰው ነው በጥሩ ምን የኤሊት ትምህርት ቤት አቋቁመን እናቃለን እስካሁን እነሱ ስፔሻላይዝድ የሆነ ትምህርት ቤት አላቸው እንግሊዞች የራሳቸው ፈረንሳዮች የራሳቸው አሜሪካዎች የራሳቸው ምን አለን እኛ እስኪ ክሪም the best judge የሚሆን the best technologist የሚሆን ኒሽ የሆነ ኮምፕሊት በሆነ ነገር ዴዲኬትድ የሆነ የትምህርት ስርዓት የት አለን ክሪሞች የሚፈልቁበት የት አለ ሁሉም እንደ ዳቦ በእንትን በአሰምብሊ ላይ የሚወጣ ነገር ነው የተንሰራፋው የሚመክሩን ትምህርት አታስዋፉ ነው የሚሉት ጤና አታስዋፉ ነው የሚሉት ምግብ አትስሩ ማረስ አያስፈልጋችሁም ገበያ ላይ ብትገዙ የተሻለ ነው ሞር ሪካሽ ነው እና ይሄ መልፋቱ ኮምፓራቲቭ አድቫንቴጅ የለውም ለእናንተ ኮምፓራቲቭ አድቫንቴጅ የለውም እያሉ እያታለሉ ሰዎችን እርኩሶች እንደ ወያና አይነቶቹን እኛ ላይ ጫንቃ ላይ እየቆለሉብን የሚደቁስ የሚሰብር የሚፈልጥ እድገት እንዳይመጣ ሰው ሰላም እንዳያገኝ ጭንቅላት ያለው እዛ ሀገር ውስጥ እንዳያብብ እንቁ ነገሮቻችን ከውስጣችን ፈልቅቀን አውጥተን ዋጋውን በዓለም አቀፍ ላይ ወጥቶ ዋጋው እንዳይታይ ሁልጊዜ የመቅበር የሚያኮላሽ የሚቆርጥ የሚፈልጥ የሚጨፈጭፍ እስር ቤት አስገብቶ እንደ በግ ስጋ የሚጠብስ እርኩሶቹን ነው የሚፈጥሩብን አሁን ይሄ መንግስት እንደዛ አልሆነም ብቻ ሳይሆን እቺን እንትን አንገት ላይ ተደረገልን እንደውሻ ጠበቅ ያረጉ ላላ ያደረጉ ምንድነው አሁን ወያኔ ላላ ተደርጎለት በደንብ እንዲጨፈጭፍ እንዲቆርጥ እንዲሰብር ነው ምርጫ 97ን ለምን አልደገፉም አሜሪካኖች ወያኔ የተለየ ዘመዳቸው ነው ውሽማቸው ነው ምንድን ነው ወያኔ እርኩስ ነው አንበጣ ነው ብሎ ስላመኑ ነው አንበጣ ሆድ የለውም ለዚህ ነው ብዙ ነገር የሚያጠፋው አውዳሚ አንበጣ ሆድ ቢኖረው እቺን ጣቴ ነው የምታክለው ትንሽ ቅጠል በልቶ ይጠግባል የማይጠግብ አንበጣ ወያኔ በኢትዮጵያ ምድር አይደለም ሶማሌም እንዲበጠብጥ ሱዳንን እንዲበጠብጥ አከባቢያችን እንዲበጠብጥ የሚያደርግ እርኩስ መንፈስ እኛ ላይ የሰሩብን እንዳናድግ ተኮላሽተን እዛ እንድንቀር ትውልድ ከሀገር እንዲጠፋ ይሄ ፖሊሲያቸውን የሚመለከት ነው። የኢትዮጵያ መንግስት አሁን እጁ የሚጠመዘዝ ብቻ ሳይሆን ገመድ በጥሶ ይሄ እንደዚሁን
ግዙፍ የሆነ በጣም በታሪክ ውስጥ ጥሩ ነገሮች ያሉበት ከኦሮሞ አንጻር ብትወስድ ከተለያዩ ህብረተሰብ አንጻር ብትወስድ እርሾ አለው፣ ታላቅ የመሆን ፖቴንሻል አለው። ስለዚህ ስበረው ነው። ይሄ መንግስት አይታዘዝም፣ የሚጨፈጭፍ የሚበድል እድገት የሚባል ነገር አንደበት ውስጥ እንዳይገባ ግን የውሸት አሁን የልማታችን ልማታዊ መንግስታችን የሚቃወም ብሎ ወያኔ ቱልቱላ የሚነፋው ለፓብሊክ ኮንሰፕሽን አንደርኔድ ዘ ሰርፌስ ሌላ ነገር ነው የተቀመጠው። ለምን እንደዛ ይያሉ ይያታለሉ ለፓብሊክ ኮንሰምፕሽን? ይሄ ማጂክ ቡሌት ይሉታል በሚዲያ ቋንቋ። ለፓብሊክ ኮንሰምፕሽን ይሄን ይያል ከሌላ ነገር ነው የምታደርገው። እና ጤና ይያሉ የቤተሰብ ቁጥጥር ምናምን ምናምን ሰው እንዳይወልድ ዲፖፕሌሽን ማለት እኮ ሰውን መካን ማድረግ እንዳይወልድ ማድረግ ይሄን የሚመለከት ነው። ለምን ከሰው እድገት ውስጥ የተሻለ ጭንቅላት የተሻለ ፈጣሪ ይፈጠራል። የተሻለ ቴክኖሎጂ የሚያመጣ ሳይንስ የሚያመጣ እድገት የሚያመጣ እፎይታን የሚያመጣ ብልጽግናን የሚያመጣ ማምፓወሩን አዳሽቅ ወደታች ቆስቁስ ደቁሰው አንገቱ ቀና እንዳይል ስበረው ቀንጥሰው እኮ ነው ፖሊሲያቸው። ስለዚህ ይሄ መንግስት አይ ይሄ አይደለም ያስፈልገው፣ ከዚህ ድህነት መውጣት አለብን፣ ብልጽግና መምጣት አለብን። እንደውም ኢትዮጵያ መሪ አሁን የኢትዮጵያ መሪ ባለፈው ጊዜ ምንድነው የተባለው በሰላሳ ዓመት ውስጥ ኢትዮጵያ ከሁለት አያላን አንድ ቶን ከዛ ቀን ጀምሮ እንቅልፍ ተኝቶ አቁም እነዚህ ሰዎች ምንድነው የምለው ይሄ ወረቀት በእንግሊዝኛው ልናገርና ልጨርስ ምን ይላል መጨረሻው ላይ ይሄ የፖሊሲው መደምደሚያ third world economic development represent a threat to US national security land and those advocating such development policies had to be crushed. edget yetadagi ager edget lehagerachin denenet tanqnaw edget yemnon chaflik quratau gidelaw afar ablaw no crush had to be crushed no እድገት የሚል የእድገት ፖሊሲ የሚይዞን ጨፍልቅ ነው የምለው። ቁርጥህን እወቅ የኢትዮጵያ ህዝብ። እኔ ፈጥሬ አይደለም ይህን ደብቆ አስቀመጡት በእነሱ ፎሪን ፖሊሲ ውስጥ የሌለ አንድ ምሁር ነኝ የምል ይሄ ተጽፏል ብሎ ይናገር። ጅብን፣ ፍየሎችን፣ በጎችን፣ ከብቴን ጠብቅ እንደማለት ነው ከአሜሪካ ጥሩ ነገር መጠበቅ። ቁርጥህን እወቅ። እውነት ነው የምናገረው። ለዚህ ነው ይሄን የምናገረው። ፕሮፓጋንዳ ምንም አይደለም፣ ይሄ ቱልቱል አይደለም ያስቀመጡት። ይሄንን ፖሊሲ የሚጻረር ሀገሪቷ ያካሄደች ነው ብሎ ስለገመገሙ ካመለጠች እቺ ባቄላ ካደረች አትቆረጥምም ነውና ቀንጥሰው የሚባል ፖሊሲ ነው። የቪዛ ትግራይ ስለተበደለ ኦሮሞ እንደዛ ሲኮላሽ ሲጠፋ አማራ እንደዛ በግሬደር ሬሳውን እያዩ አንድ ቀን ለምን ቪዛ አይደለም ሀገሪቷ እንዳለ እንዲሆን አለባት ለምን አላሉም? የትግራይ ሰው ህይወት ከሌላ የተሻለ ነው፣ ከኦሮሞ ህይወት የተሻለ ነው። ኦሮሞም እየተበደለ አማራም ሁሉም ደቡብ ውስጥም ከእብድነታችን የተነሳ የደረሰውን መከራ ለሁሉም ለምን አይናገሩም? እውነት የሰው ልጅን ክብር የሚያከብሩ የሚወዱ ለዛ ይቆሙ ከሆነ እኔ አንድም ሰው መበደል የለበትም ብያለሁ። የትግራይ ህዝብም መከበር አለበት፣ መበደል የለበትም ኦሮሞም አማራም ሁሉም። ነገር ግን ይሄን ለየት አድርጎ ለምን አስቀመጡ? ምን የተለየ ነገር አለ? ያ ሁሉ ቤቱ የነደደበት ከሚሴ አጣዬ ሸዋሮቢት በየቦታው ወለጋ ውስጥ በነሻንጉል ውስጥ በየቦታው ፕሮጀክት ጠፍጥፎልን ራሳችን እንድንባላ እንድንጎሳቁል እድሜ ልካችን ወደ አይናችን ከፍተን ወደ እድገት ወደ ጥሩ ነገር ወደ እፎይታ ሳይሆን በሰቀቀን በናይትሜር ውስጥ እንድንኖር የተዘጋጀልን ፖሊሲ ነውና ይሄ መኖሩን እወቁ።
እድገት የምል መጨፍለቅ አለበት ነው የምሉት መሰበር አለበት ነው የምሉት የኢትዮጵያ ህዝብ ይሄን ይገንዘብ መልካም ዲባባ በጣም ጥሩ አርጌ ነው ያነሳው እንግዲህ ለሚሰባሰውም ትምርትም ይሆናል እንደምታወቁ አሁን እንግዲህ ኢትዮጵያ ላንዴና ለመጨረሻ ካለብ ችግር ለመላቀቅና ሌላው በቀር እንኳን የምግብ ጥያቄ ነችን ለመመለስ እንግዲህ ታትረን መስራት አለብን በሚባልበት ሳል ላይ ነው ችግር የመጣው የሆነውና እንግዲህ አሜሪካ ጣለችው የቪዛ እገዳ እንደዚሁም ደግሞ ለሴኩሪቲ ሲሰጠ ነበርው ትልቅ ውርዳታ መቆሙን እንግዲህ ሰምተናል ይሄ መቆሙ ምን አይነት ጉዳት ነው እስቲ እንደ ሀገር ሀገር ላይ ሊያደርስም ይችላል ሌላው ከዚህ ጋር ተያይዞ የቪዛ እገዳ እንዳው የመንግስት አማራሮችን ማለት የቪዛ እገዳ ጣለባቸውን ኃይሎችን ብቻ ነው የሚጎዳው ወይስ የሀገሪቷን ህዝብንም ይጎዳል የሚጎዳ ከሆነ በዚህ እንደዚህ አይነት ጉዳት ሊያመጣ ይችላል የሚለው ነገር መጥቀስ ይቻላል ወይ ለምን ሰው የጠራ ግንዛቤ እንዲኖረው ማለት ነው ሲመቀጠል እንችላለን ሴኩሪቲ እርዳታ ያልከው እነሱ በነሱ እርዳታ አይደለም እንዴ እርኩሱ ወያኔ የሚባል ፍጡር ወንድሞችን እህቶችን ሲያኮላሽ ሲሰብር እድሜ ልካቸውን በህይወት እንኳን ቢተርፉ እንዳይወልዱ ያደረገው በነሱ እርዳታ የነሱ እርዳታ እኔ ሀገር ውስጥ እንዳልቀመጥ አይደለ ያደረገው አባቴ ሀገር ውስጥ እንዳይቀመጥ ነው አይደለ ያደረገው ልጅ ያለ አባት እንዲያድግ ነው አይደለ ያደረገው ምስት ያለ ባል እንዳትኖር ነው አይደለ ያደረገው ምንድነው ያደረገልን የነዚህ ሰዎች እርዳታ ለኦሮሞ ህዝብ ለአማራ ህዝብ ለአፋር ህዝብ ለማንም ህዝብ በኢትዮጵያ ውስጥ ምንድነው ያደረገልን እንዳውም ግልባጭ ነው የሆነብን እርኩስ ጨካኝ አረመኔ ያንን ስርዓቱን ጠብቆ የመጨፍለቂያ ያ ፖሊስ ስራ ላይ ፖሊሲያቸውን ስራ ላይ የሚያውሉበት ያንን ነው የማስፈጸሚያ እንጂ ለኛ ደህንነት የኛ ደህንነት ከልባችን ከሐሞታችን መውጣት አለበት ሞኝነትን ደደብነትን ድንቁርናን ትተን አይናችን ገልጠን ማየት የሚያዋጣንን የሚጠቅመንን የሚጎዳንን ለይተን በዛ ላይ አተኩሮ ነው መስራት ያለብን እኛ ከነዚህ ሰዎች በፍጹም የኛ ሪደምሽን የኛ እድገት የኛ የወደፊት እጣ ፈንታ በእነዚህ ሰዎች የኛ ደህንነት በእነዚህ ሰዎች እጅ ነው ብሎ የሚያምን ጅብን እንደመተማመን ከከብቶቹ ጋር ማለት ነው እነዚህ ሰዎች እረኞች አይደሉም እነዚህ ሰዎች ለከብት አውሬ ናቸው አደገኞች ናቸው እረኛ ያስፈልጋል አፍሪካ ጠቅላላ በሙሉ ኢትዮጵያ ብቻ አይደለም ይሄን እስከዛሬ ሲቆረጥሙ ሲበሉት ሲያዳሽቁት የኖሩት ይሄን የአፍሪካን እንትን እየቦጠቦጡ የነቀዘ ዱቀት የሚሰጡን ምን ያክል ወንጀልና ኃጢአት ነው ይሄ የአፍሪካን ደህንነት ኢትዮጵያን ደህንነት የማንም ደህንነት ሳይሆን የራሳቸውን ህይወት የሚያደልቡበት የሚያጸኑበት የበለጠ የተሻለ የሚያደርጉበት በእኛ ሀብት እኛ እኮ እንዳናድግ ከዛ እንዳንነሳ ሺባነ እንድንሆን ተፈርዶብናል ስለዚህ የነሱ እርዳታ በቁጥር የሚቆጠሩ ሰዎችን ቪዛ መከልከል ቪዛ መከልከል እኮ የኛን ደህንነት ሊያመጡ ወርቅና ወተትና ማር ከዛ እንዲፈልቅ ቦይ ሊቀዱ አይደለም የሚሄዱት ምንድነው ያደረገን እዚህ ላይ አስጠንቅቅ ያላደጉ አገሮች ትውልድ እኮ ያልተበደረን እኮ እዳ የሚከፍል ትውልድ ነው ያልተበደረን እዳ ምንም ጤና ሳይሰጠው ጥሩ ትምህርት ሳይሰጠው ምንም ሳይደረግለት ላልተደረገለት ዱርዬ ቀማኛ ወያኔዎች ለዘረፉት ስንት ቢሊየን ከ50 ቢሊየን በላይ ዶላር ዘርፎ ምንም ያልተጠቀመ አንድ እስክርቢቶና እርሳስ ደብተር ትምህርት ቤት መሄጃ የሌለው ደሃ ልጅ ገና አድጎ ይከፍላል ይሄን ትውልድ ማወቅ አለበት
አሎት አጥቂ ይሃሞት የልብ ሃሞት አይኑን የገለጠ ኢላይትን ዲሆነ አስተዋል የምትችል አርቆ ማየት የምትችል ጣላትና ወዳጅን መለየት የምትችል ትውልድ መፈጠር ያስፈልጋል ጠቅላላ አፍሪካ ውስጥ አለበለዚያ ከዚህ እስራትና ሰንሰለት ለመውጣት ያስቸግረናል በድንቁርናችን በደደብነታችን ተጠቅሞ ነው እኛን የሚለጠልጡን በዚህ ሰንሰለት ውስጥ ጠበቅ ላላ ያደረጉ እድሜ ልካችን ሺባ ሆነን ከመስጠት ይልቅ ለማኝ ሙጽዋት ጠባቂ እንድንሆን የተፈረደብን እኛ እኮ መስጠት አለብን ለኢትዮጵያ ህዝብ አንድ ምስጥር ዛሬ ልንገረው የኢትዮጵያ ህዝብ ሆይ ስማ ኢትዮጵያ የምትባል ምድር 500 ሚሊዮን ሰው ልጅ 500 ሚሊዮን 500 ሚሊዮን ሰው ልጅ በነ ኖርዌጂያን በነ ስዊድሽ በነ ፊንላንድ በነ ደንማርክ ሊቪንግ ስታንዳርድ ማኖር የምትችል እምቅ ሀብት አላት ይሄን አጥንቶ አስቀምጦ እንኳን 110 ሚሊዮን አይደለም ገና 400 ሚሊዮን ሰው ተጨምሮበት በነ ስዊድን ህይወት ስታንዳርድ ሊቪንግ ስታንዳርድ ማኖር የምትችል ሀገር ናት ይሄን ሊበዘብዙ ነው እነዚህ ሰዎች ይሄን ሊዘርፉ ነው እነዚህ ሰዎች ለዚህ ነው ሺባ ያደረጉ ጭንቅላት ያለውን ከሀገር እየሰበሰቡ እያስወጡ እያሳደዱ ወይ ያስገደሉ ወይ ከሀገር እያስወጡ እያሳደዱ ባዶ ምድር አፍሪካን የሚጫወቱበት መላም ያመጣ አርቆ አሳቢ ሆነ ለህዝቡ ሻማ የሚሆን ብርሃን የሚሆነውን እዛች ምድር ውስጥ እንዳይበረክት ያደረጉት መካን ወልዳ መካን የሆነች አፍሪካን እንደዚህ ሲጫወቱባት ነው የኖሩት ንቃት ውልድ ሆይ መባላት መናቆር ያንተ ሺባ እንድትሆን ለተዘጋጀልህ የነሱ ፖሊሲ አስፈጻሚ ነው የምትሆነው ካለማወቅ ነው የሚሰማ ጆሮ ይስማ ሄማዴደንዱ እንድዱላ ነው መልካ በጣም አመሰግናለሁ እስቲ እንደው በመጨረሻ ላይ እንግዲህ አንዳንድ ቡድኖች አሜሪካ የወሰደች ያለችው ማቀብ የፖለቲካ ትርፍ ሊያስገኝልኝ ይችላል ከሚሉ አንጻር መስለኛል ድጋፋቸውን ሲገልጹ ይታያሉ እንዳው ይሄ አቋም እንዳው እንደ አገር ክደት አይታይም ወይ ምናልባት አንተ የግን ባለሙያ ስለሆንክም እንዴት ነው እስቲ እንዳው አሜሪካ የወሰደች ያለችውን እርምጃ መደገፍ ኢትዮጵያው የሆኖ ለኢትዮጵያ ታገላለው ይያለ ወይ ደግሞ ኢትዮጵያ ጉዳይ ያገባኛል የሚል በሰው ይሄን አቋምን መደገፉ እንዴት ነው የሚታየው እንደ አገር ክደት አይታይም ወይ መጨረሻ ጥያቄያችን ጥሩ ነው አንድ ሰው ወይ ከማወቅ ወይ ካለማወቅ ወይ ከክፋት በደል ያስከትል ይችላል በቤተሰቡም ላይ በጓደኛውም ላይ በህብረተሰቡም ላይ በሀገሩም ላይ በቡድኑም ላይ በድርጅቱም ላይ በተለያየ ሁኔታ levels of analysis ይባላል ይሄ በእኛ ቋንቋ ያ እና ሳውቅ ያው አለማወቅ ወንጀል አይደለም ያወቁ ግን ክፋት መስራት ከካህድነት በላይ ነው አውዳሚ ኃጢያት ነው የሚሆነው ለምን አንድ ቤት ሲቃጠል አንድ ቤት ውስጥ 10 ሰው ቢኖር አይ 9ኙ ተቃጥሎ እኔን ይታወኛል ይሄ እሳት የምል ሰው ጤነኛ ሰው አይደለም እዛ ቤት ውስጥ ቁጭ ብሎ የሚነድ ቤት ውስጥ ሁሉም ሰው ሊቃጠሉ ነው ሁሉም ሰው ሊወድሙ ነው በዚህ ሌቨል ድንቁርና እኮ ነው ራሳችን እንዳናው በአንስቴቲክ በሰደት ያደረጉን ኦፕሬቲ የሚያደርጉን ያሉት የሚፈልጉትን ነገር የሚቆርጡት የሚፈልጡት ኢንጀክት እየተደረገ በአንስቴቲክ አይምሯችንን የሚያደንዘጃ የልቦናችን ማደንዘጃ አለበለዚያ ያ ተቃጥሎ አሁን ኢትዮጵያ ፈርሳ ለትግራይ ያልፍላታል ብሎ የሚያስብ የትግራይ ተወላጅ ጤነኛ ሳይሆን አይምሮ በሳይካትሪስ በጣም መፈተሽ አለበት ለምን
እንኳን እሱ ይቅርና ሶማሊያ ስትፈርስ እኮ ስንት ችግር እኮ ነው የመጣብን። የኢትዮጵያን እንዴት አስቸገረ? ኬንያን እንዴት አስቸገረ? የአልሸባብ አሸባሪ እዛ ተፈጥሮ ሁሉንም ሰላም አሳጣ። እንኳን አንድ ሀገር ውስጥ አይደለ ጎረቤቱ እንኳን ፈርሶ ይኸው ሰላም አሳጣን። አልሸባብ መጥቶ መቼ መኪና ያፈነዳል ያቃጥላል ብሎ ኬንያዎች ይፈራሉ፣ ኢትዮጵያዎች ይፈራሉ። ሌላም እንኳን ሌላ ይቅር አሁን ሱዳኖች የሚረዱ ይመስላሉ። አሁን ሱዳኖች ፍዳ እያዩ ነው ዳርፉር ውስጥ በተለያየ ቦታ ውስጥ። እኛ አይደለም እንደ ሰላም አስከባሪ ሆነን የምንሄደው እዛ? ለምንድን ነው ሶማሊያ እኛ ሰላም አስከባሪ ሆነን የምንሄድበት? እነዚህ ሰዎች የጠፈጠፉልን ፕሮጀክት በደደብነታችን ሶማሌ ህዝብ ቢነቃ፣ ሱዳን ህዝብ ቢነቃ፣ ኢትዮጵያ ህዝብ ቢነቃ፣ ሁሉም ሰው ኦሮሞ ቢነቃ፣ ትግሬ ቢነቃ፣ አማራ ቢነቃ፣ ሁሉም ቢነቃ፣ ዲንቃው ቢነቃ፣ ኑዌሩ ቢነቃ፣ ኩኩዩ ቢነቃ ቢነቃ ሁሉም ቢነቃ፣ ይሄ ነገር እኛን ሺባ ሊያደርግ ነው አንፈልግም ብሎ የተሻለ ስርዓት ቢፈጥር ለራሱ የሚጠቅም በክብር በሰላም የሚኖርበትን ስርዓት እንዳይሰራ ዲሊብሬትሊ የሚሰሩብን እንደዚህ አይነት ተልባጃና ይሄ ራሱን እንትን ያለን ደደቦችን እየለቀሙ የሆነ ነገር የሚያገኙ አይሆንም። እንኳን ኢትዮጵያ አይደለም ሶማሌ በመፍረሷ እኛን ምን ያክል ችግር ፈጠረብን በአሸባሪን በቴሮሪስት ችግር። አሁን ሱዳን ብትፈርስ እንደገና ሌላ ናይትመር ነው ኢትዮጵያ ላይ የሚፈጠረው፣ ሌላ ተጨማሪ ነገር ስራ ይኖርብናል ማለት ነው። እና እንደ ስለዚህ ፖለቲካ ካፒታል የሚባል ነገር የደደብ አሰራር እነሱ ራሳቸው መጠቀሚያ መሆኑን አያውቁም። የሚያውቅ ሰውማ እምቢ ይላል። እኔ አሁን በምንም ተአምር ዓለም ምድር ይሰጣል ቢባል የወገኔን አደራ፣ የወገኔን እውነት፣ የወገኔን ሀቅና ክብር፣ ነፃነት፣ ፍትህ በምንም ተአምር መርፌ መውጋት አይደለም ህይወቴን ማሳጣት ይመጣል እንጂ በፍጹም ወደ እኔ ሊቀርብ አይችል። ለምን? የነቃ ሰው እምቢ። በእርኩስ ነገር፣ በሸር ውስጥ፣ በጥፋት ውስጥ፣ በማፍረስ ውስጥ እኔ ቦታ የለኝም፣ በዚህ ውስጥ ሮል አልጫወትም፣ ድርሻ የለኝም የምን ይህን የማይገነዘበውን እንዳንበጥ ሆድ የሌለው ምክንያቱም ሆድ ያለው ትንሽ የሆነ ነገር በልቶ ይጠግባል። አጥፊ አውዳሚ ወያኔ ለዚህ ነው የተመረጠው። አሁንም ከሞተበት እንዲንሰራራ ወይም ርዝራዦቹን ደረዚጅዋልስ አተላዎቹን ሰብስቦ እንደገና የሆነ ነገር አጥምቆ ሌላ ጠጅና ጠላ ሊፈጥሩ ነው የሚሞክሩት። ኢንኮንሲቨብል። የኢትዮጵያ ህዝቦች ንቃ። የወያኔ አይነት ነቀዝና አንበጣ ሁለተኛ በኢትዮጵያ ምድር አይደለም በምድር ላይ እንዳይፈጠር አጥብቆ መታገል አለበት። ምክንያቱም ሰላም ያሳጣን ከጎረቤት ሀገር ጋር ጥርጣሬ ውስጥ የከተተብን የኦሮሞን ህዝብ ያዋረደው፣ የአማራን ህዝብ ያዋረደው፣ የትግራይን ህዝብ ያዋረደው፣ የሁሉምን ህዝብ ያዋረደው እርኩስ ነው እና እንደዚህ አይነት እርኩሶች እዛች ምድር ውስጥ እንዳያብቡ አጥብቀ ዘብቁም። ለክብር ስትል፣ ለፍትህ ስትል፣ ለነፃነት ስትል ከውርደት የበለጠ ከትግራይ ህዝብ ላይ የደረሰውን በወያኔ ምክንያት የደረሰውን ውርደት የበለጠ ሌሎቹም ላይ ሊደርስ ነው። ንቃ። እያንዳንዱ ነቅተ ለወደፊት የራስን ቤት ማሻሻል በእንቁ ቤትህ በክብር የምትኖርበትን ቤት ልትሰራ ትችላለህ። እንቁ ነገር ውስጥ እንዳለ አውቃለሁ። ይህንን ፈልፍለን እናወጣለን ለወደፊት የተሻለ ቤት፣ ጥሩ ዲሞክራሲ፣ ነፃነት፣ ፍትህ፣ ክብር ያለበት ሀገር እንዲፈጠር መስራት እንችላለን። ችሎታ ያለን ሰዎች አሉ። ነገር ግን አሁን ቤትህ ከፈረሰ የሚሰራበት ቦታ የለም። ይህንን ቤትን ጠብቅ የሚል መልእክት አለኝ። አቶ ዲባባ እጅግ በጣም አድርጌ አመሰግናለሁ። ምናልባት በሰፊው ቢነድበት ጥሩ ነበር፣ ግን ያው የተሰጠንም ጊዜም ስለሚገድበን በሌላ ጊዜ በተመሳሳይ ሬስ ላይ ከህዝቡ ምንድን ነው የሚጠበቀው፣ ይህን ነገር ለመቋቋም ማድረግ አለበት የሚለውን ነገር ሰፋ አድርገን እንድበታለን። የዛሬውን ዝግጅታችን እዚሁ ጋር ብናጠቃል መልካም ነው።
እንግዲህ አድማጭ ተመልካቾቻችን ከአቶ ዲባባ ተስፋይ ጋራ ነበርኝን አጠር ያለ ቃለ መጠይቅ እዚህ ጋር አጠቃላለሁ ከቀሪው የኢሳት ዝግጅት ጋራ መልካም ቆይታ